ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ የእንቁላል ፍራይ ራይስ ነው። በጣም ቀላል በጣም ምርጥ የሆነ ነው። ትወዱታላችሁ። ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ ገልጻለሁ። እዚህ ጋር ቀዝቃዛ ሩዝ የተቀቀለ ሩዝ ማዘጋጀት አለባችሁ። ሁሉ ጊዜ ቀዝቃዛ ሩዝ መሆን አለበት ፍራይ ራይስ ሰሩ። እዚህ ጋር የተቀቀለ ሩዝ አለኝ። እዚህ ጋር ሽንኩርት አለኝ። እዚህ ጋር 3 እንቁላል አለኝ። እዚህ ጋር ደግሞ ነጭ ሽንኩርትና ጅንጅብል አለኝ። እዚህ ጋር ጥቁር ቅመም፣ እዚህ ጋር ደግሞ ጨው አለኝ። እዚህ ጋር አተር አለኝ። አተር የተጠቀምኩት የፍሪዘር ነው። እናንተ ይፈልጋችሁት መጠቀም ትችላላችሁ። ወደ አሰራሩ እንሄዳለን። ሲምፕል እና ቀላል ነው። ትወዱታላችሁ። እሺ ይኸውላችሁ 3 እንቁላል አለኝ። ከዛ ምን እንጨምራለን መሰላችሁ? ጨው እንጨምራለን። ትንሽ ጨው እንጨምራለን። ከዛ ጥቁር ቅመም እንጨምራለን። ከዛ ምን እናደርጋለን? ይሄንን በደንብ አድርገን እንመታለን ማለት ነው። ቀጣውን አብረን እናያለን። እሺ መጥበሻ ወይም ድስት አዘጋጃላችሁ። ከዛ ዘይት ትጨምራላችሁ። ምን እንጨምራለን? እንቁላላችንን መጀመሪያ እንጠብሳለን። እንቁላላችንን እንጠብስና እንደፈለጋችሁ እኔ በጣም መጥበስ ነው የምወደው። እናንተ በፈለጋችሁት መጠን መጥበስ ትችላላችሁ። ይሄንን እንጠብሳለን። ከዛ ጠብሰን ወደ ጎን እናስቀምጥና ሌላውን ስራ አብረን እናያለን ማለት ነው። እሺ ይኸውላችሁ የኔ እንቁላል በቅቶታል። እናንተ እንደፈለጋችሁ መጥበስ ትችላላችሁ። በጣም ማለመጥበስ በጣም ማለማብሰል። እኔ ግን ወደ ጎን ይሄ በቃኛል። እንደዚህ ሲበስል ነው የምወደው። ወደ ጎን አስቀምጣለሁ። ቀጣዩን አብረን እናያለን። እሺ መጥበሻ ታዘጋጃላችሁ። ዘይት ተጨምራላችሁ። ይሄው የጠበስኩት እንቁላል እዚህ ጋር ነው። ምን እንጨምራለን? መጀመሪያ ነጭ ሽንኩርትና እንጠብሳለን። ነጭ ሽንኩርትና ዝንጅብላችንን እንጠብሳለን። ከዛ ምን እናደርጋለን? ሽንኩርታችንን እንጨምራለን። ለ3 ደቂቃ እንጠብሳለን። እሳታችንን ከፍ አድርገን ነው የምንጠብሰው። ከዛ ቀጣዩን አብረን እናያለን። የዚህ ጣም ነው ምርጥ አርጎ የሚሰጠን የነጭ ሽንኩርቱና የዝንጅብሉ ጣም ለፍራዩ አሪፍ ይሆናል። እሺ ይኸውላችሁ ሽንኩርቱ ዝንጅብሉ ተጠብሶ እዚህ ጋር ደርሷል። ምን እንጨምራለን? አተራችንን እንጨምራለን። ከዛ ጨው እንጨምራለን። ለ3 ደቂቃ እንጠብሳለን። እሺ ይኸውላችሁ ለ3 ደቂቃ እንደዚህ ያረቁ ጠብሻለሁ። እሳታችሁን ከፍ ማድረግ አለባችሁ። ፍራይ ስትሰሩ እሳታችሁን ከፍ አድርጋችሁ ጠብሳላችሁ። አሁን ሩዛችንን እንጠብሳለን ማለት ነው። ሩዛችሁን በቀዝቃዛ ሩዝ ነው እንደነገርኳችሁ ለ4-5 ደቂቃ እንጠብሳለን። የምትጠብሱት እንደዚህ በማንኪያ ነው። እንዲያረጋችሁ እሳታችሁን ከፍ አድርጋችሁ ብራውን እስከሚመጣ ጠብሳላችሁ። ከዛ ቀጣዩን አብረን እናያለን። ምርጥና አሪፍ ይመጣልናል። እሺ ይኸውላችሁ እሳታችሁን ከፍ አድርጋችሁ ጥረሱ። ይሄው እዚህ ጋር ደርሰናል። ምን እንጨምራለን መሰላችሁ? እንቁላላችን እንጨምራለን። እንቁላላችንን ለ2 ደቂቃ እንጠብሳለን አብረን። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው። ሁሉ ጊዜ ስትጠብሱት እንዲከስር ያረጋችሁ ጥረሱ። ካለበለዛ ልጥጥ ይለባችኋል። ልክ እንዲከጠበሳችሁ ምርጥ ይመጣል። በቃ በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ እንቁላል ፍራይ ራይስ ይሄን ይመስል ነበር። ባተር በጣም አሪፍ በጣም ምርጥ በጣም ሲምፕል የሆነ ስራ ነው። ትወዱታላችሁ። ስሩና ተመገቡ። በሌላ ስራ እስከምንገናኝ ለዛሬ ይሄ ነበር። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎች አመሰግናችኋለሁ። ሲምፕል በጣም ቀላል በ20 ደቂቃ ውስጥ ሰርታችሁ የምትመገቡት ነው። 20 ደቂቃ ማይፈጅም 15 ደቂቃ ይፈጅ ነው። ሰርታችሁ ተመገቡ፣ ሞክሩት። በሌላ ስራ እስከምንገናኝ ለዛሬ ይሄ ነው። ቻው።